shots pulled. The shots pulled. The shot FM and the baton is about. Come on, Surab, the funny guy, the Matsubab. The shots pulled. ሰላም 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 ተናስተልን ሰላማችሁ በእያላችሁበት ይብዛ እንደምን አረፈዳችሁ ክብሯትና ክብሯን አርማቻችን በተወዳጁ ብስራት FM 101.1 በቀጥታ ወደ እናንተ የሚደርሰው የለተ አርብ የብስራት ስፖርት ፕሮግራማችን ተጀምሯል። በቴክኒኩ ተረኛው ህይወት አሰፋለች፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱል ቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እንዴት መንሱር? እንዴት ነህ? እኔም ጎሬን አጥብቻለሁ። ወሬ ለመጀመር ደህና አረፈድክ? ደህና ሰላም ነው? ሁሉም ሰላም። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን? ዛሬ በማለዳ እንደነገርናችሁ የዛሬው ርዕሳችን በትላንትናው የኢትዮጵያ ቡናና በወልቂጤ ከተማ ጨዋታ ላይ የሚያተኩር ነው። ትላንትናም ኢትዮጵያ ቡና አንድ ለአንድ ተለያይቷል። በዚህ ጨዋታ ላይ ውጤቱን ቀደም ብሎ ያልሰማ አለ ብዬ አላስብም። በሜዳ ውስጥ የተገኘው ብቻ ሳይሆን ከሜዳ ውጭም ያለው ውጤት ለመስማት አሁን በጣም ቅርብ ነው ዘመኑ። ነገር ግን ከውጤቱ በስተጀርባ ስላሉ ጉዳዮች ነው እንግዲህ ዛሬም እንደተለመደው የምንወያየው። በውጤትና በስልታዊ አስተሳሰብ መካከል ያለው የቡናማዎቹ ሚዛን የተፋለሰው ለምንድን ነው ብለን እንጠይቃለን። ደጋፊው ውጤት ይፈልጋል፣ ግን ውጤትን ደግሞ በስታይል ቢያገኘው በውበት ቢያገኘው በኢትዮጵያ ቡና በሚፈልገው የጨዋታ አስተሳሰብ በሚፈልገው የጨዋታ በሚመኘው ማለት ነው ውጤቱን ቢያገኘው ደስ ይላል። አሁን ግን መጀመሪያ ጨዋታውን እናምጣና ከዛ በኋላ ውጤቱ ይከተላል የሚለው ሐሳብ ግን ትግስት ያስጨረሰ ይመስለኛል። ትግስት ያስጨረሰ ያለ ይመስለኛል። ምክንያቱም ኢትዮጵያ ቡና አሁን በወራጅ ቀጠና ውስጥ ነው ያለው። የነጥቦቹ መቀራረብ ታሳቢ ካደረክ እና ሁለተኛ ዙር የኢትዮጵያ ፕሪሚየር ሊግን የአመታት ባህሪያቱን ካየ በጣም ያስፈራል። ጥንቃቄ የሚፈልግበት አንገብጋቢ ሰዓት ላይ ነው የሚገኘው ኢትዮጵያ ቡና። ፈጥኖ ወደ አሸናፊነቱ መመለስ ያለበት ሰዓት ላይ ነው የሚገኘው እና አሰልጣኝ ካሳይ አራጌ ከሌሎች ቡድኖች በተለየ የራሱን የጨዋታ የሐሳብ ሜዳ ላይ ለመተግበር ጥረት ማድረግ የጀመረው ገና ከጅምሩ ነው እና ቡድኑ ይሰራል እየተባለ ነው ሁልጊዜም ተስፋ እየተደረገበት ያለው። ጊዜ ያስፈልገዋል። ገና ጨዋታ ሳይጀምር ወደ ሜዳ ለልምምድ ሳይገባ እንኳን በክለቡ ከፍተኛ ኃላፊዎች ዘንድ ጊዜ እንሰጣለን በሚለው ስምምነት ላይ ተደርሶ ነው የመጣው። ግን የጊዜው ጥያቄ ትዕግስቱ ግን እውነት ትዕግስቱ አለ ወይ? እውነት ይሄ በደጋፊዎች ዘንድ ያየነው ካለነው ነገር አንጻር ትግስቱ ያለ አይመስለኝም። የትኛውም ቡድን ደጋፊ ቡድኑ እንዲያሸንፍ ይፈልጋል። ቡድኑ እየተሸነፈ አነስ ባሉ ተጋጣሚዎች ሳይቀር ነጥብ እየጣለ ሲወጣ መመልከት አይፈልግም። ከዚህ መነሻነት ካየ የካሳይ አራጌ ቀጣይ የኢትዮጵያ ቡና ቀጣይ የጨዋታዎች ቀጣይ ያሰልጣኝነት ፈተና በጣም እጅግ በጣም ከባድ ነው። በፊትም ከባድ ነበር፣ አሁን ደግሞ የበለጠ ጫናው እየበዛ ነው የሚመጣው። ጫና ሲበዛ ደግሞ ተከታትሎ የሚመጣ ጉዳት ደግሞ አለ። እሱን ዛሬ በዝርዝር እንወያያለን ማለት ነው። እና ይሄ ታክቲካዊ አስተሳሰቡን ለመተግበር በሚደረገው ጥረትና ውጤቱ በመጥፋቱ መካከል በአንጻራዊ ውጤቱ ማለት ነው በመጥፋቱ መካከል ያለውን ሚዛን መጠበቅ አልቻለም አሰልጣኝ ካሳይና። እዚህ ላይ ነው አሁን እንግዲህ ከብዙ ደጋፊዎችን ትላንትና ቅር ሲያሰኝ የነበረው። አስቸኳይ እርማት የሚፈልጉ ጉዳዮችንም ለመጠቆም እንሞክራለን። በጣም ጠቃሚ ይሆናል ብዬ አስባለሁ። ይሄ ለደጋፊዎችም ለራሱ ለአሰልጣኙም ለአሰልጣኞቹ ስታፍም ቡድኑን ወደፊት ሊያራምድ የሚችል ሐሳብ በዚህ ፕሮግራም ላይ ይሰነዘራል ብዬ አምናለሁ። ዘላለም እና ጠቃሚነቱ ጉልህ ስለሆነ ነው እንግዲህ እንዲህ በልበ ሙሉነት መናገር የምፈልገውና ነገሮችን በአግባቡ በቅጡ በስክነት መረዳት ያስፈልጋል። በሁሉም ወገን የደጋፊውንም ስሜት መረዳት ያስፈልጋል፣ ያሰልጣኙንም ፍላጎት መረዳት ያስፈልጋል። በሁለቱ መካከል ያለው ነው እንግዲህ እንዴት ነው ሚዛኑን እንጠብቀው የሚለው ነገር ነው። አሁን እንግዲህ አሁንም ካሳይ አሁንም የሚያጨበጭቡለት የሚያበረታቱት ደጋፊዎች አሉ፣ የሉም ማለት አይደለም። እያደር ግን
በዛኛው ብሎክ በኩል ማለት ውጤቱን ባስቸኳይ የሚፈልገው ደጋፊ ቁጥር በጣም እየጨመረ ነው የሚገኘው። ይሄ ደግሞ ከጨዋታ በኋላ የሚታይ ነው። ዘላለም ሜዳ ላይ በእንቅስቃሴ ከደጋፊው የምታየው ነገር በእንቅስቃሴ መካከል ቡድኑ ይያለ ቡድኑን ወደፊት ሂድ ኳስ አቀብል የሚሉ ጩኸቶች እና የእጅ እንቅስቃሴዎች በጣም ሲበዙ ታያለ በጨዋታ መሃል። እስቲ ዛሬ በዚህ ላይ ብዙ እናወራለን ውድ አድማጮቻችን። ለእናንተም ትላንትና በተለይ ጨዋታውን ለተመለከታችሁ ኢትዮጵያ ቡና አጣዳፊን አንጻራዊ ውጤት ፍላጎትና ታክቲካዊ እምነቱን ሊያሳርቅ የሚችለው እንዴት ነው? ተጫዋቾቹ ንድፈ ሐሳቡን ተግባራዊ ለማድረግ እየተቸገሩ ይሆን? በትላንትናው ጨዋታ ላይ ያላችሁን አስተያየት አጋሩን አለንና የሚከተሉትን ሐሳቦች አገኘን። አማሃ ይስማ እንዲህ አለ። ሰላም መንሱር፣ ትናንትና በካምቦሎጆ ተገኝቼ ነበር። አብዛኛውን ቡንዬ በሜዳው ያደረጋቸውን ጨዋታዎች ተመልክቻለሁ። አጨብጭብ በሚወጣውባቸው ጨዋታዎች አሉ። ነገር ግን ካየዋቸው የቡና ጨዋታዎች እንደ ትናንቱ የሚያሰለች አላየሁም። በ90 ደቂቃ ውስጥ በአራት ተጫዋች ማለትም በረከት ፈቱዲን፣ ወንድሜነህና አማኑኤል ቅብብል ልባችን ድክም ነው ያሉ። አስበው ኮሜንታተር ቢኖር በረከት ለፈቱዲን ሰጠ፣ ፈቱዲን ለበረከት፣ በረከት ለአማኑኤል፣ አማኑኤል ለበረከት እያለ ነበር የሚሰራው። ለወንድሜነህ ወንድሜነህ ለበረከት እንደገና ይሄም እየተመለሰ ነበር ይላል። መሃሉ ተሰብሯል። አጥቂው ኳስ ለመቀበል የሚያደርገውን ጥረት ፈጽሞ አይታይም። መልካም ቀን ብሎናል አማሃ ይስማ። እንግዲህ በረከት ግብ ጠባቂው ነው። ስቴዲየም ላልገቡ ወይም በጨዋታውን በስቴዲየም ለማይከታተሉ አድማጮች በረከት ግብ ጠባቂ ነው። ፈቱዲን አንደኛው የመሃል ተከላካይ ነው። ወንድሜነህ ሌላኛው የመሃል ተከላካይ ነው። አማኑኤል ዮሐንስ ደግሞ ከተከላካዮቹ ፊት ያለው በቅርብ ርቀት ላይ የሚገኘው በስድስት ቁጥር ቦታ በተለምዶ የምንለው አማካይ ነውና በእነዚህ ይሄ የኋለኛው አራት ማዘን አራት ዳይመንድ ላይ ያለውን ቅብብል ነው አድማጫችን አሰልሲ ነው ይሄ ብቻ ነበር ያለን። ዘካሪያስ ለማ ደግሞ መንሱር ፕላን ቢ ግዴታ መኖር እኮ አለበት። እሱን ያያየን አይደለም። ተቃራኒ ቡድን ይዞ የሚመጣው አጫውት ካስቸገረ መቀያየር ተገማችና አለመሆን ግዴታ ነው። ትላንት ያየነው 100% የሚታይ የተጫዋቾች ጫና ውስጥ መሆን ነው ሁለት ነጥቡን እንዲጥሉ ያደረጋቸው ብሎናል ዘካሪያስ ለማ። ብሩክ ሬውስ ኮፊ ደግሞ እንዴት አደረራችሁ መንሱርና ዘላለም? እኔ እንደገባኝ የካሳይ ሐሳብን ለመተግበር የተጫዋቾቹ ንቃተ ህሊና በጣም የወረደ ሆኖ ነው ያየሁት። ሲመስለኝ በትላንቱ ጨዋታ ላይ ወደ 38 ደቂቃ አካባቢ ብልጭታ አሳይቶ ነበር። በዛ ደቂቃ ላይ የወልቂጤ ተጫዋቾች ለምን 6 መከላከል ሲይዙ ታፈሰ በአዳነ ማርክ ተደርጎ አማኑኤል በ3 ቁጥሩ ማርክ ተደርጎ በነበረበት ሰዓት ሚኪያስና አቤል ኳስ ለማስጀመር ይሞክሩ ነበር ግን ቅጽበታዊ ነው ብሎናል። እሱ ኮፊ ኢትዮጵያ የተባለ ፌስቡክ ስም የሚጠቀም አድማጭ ደግሞ መካሪ አማካሪ አጣው ሲጀምር ምን ይላል ሰላምታ ያቀርብና ተቃጥያለሁ አለ። መካሪ አማካሪ አጣው ታላቁ ቡና ክለብ ያሳዝኖኛል። 1-2-5-3 ነበረ አሰላለፋቸው ከበረኛ ሲጀምሩ አንደ ራፋ ቤኒቴዝ ነው ከበረኛው ነው ራፋ ቤኒቴዝ ላይ 4-3-3 አይሉም 1-4-3-3 ነው የሚጠፋው ተባቂ ነው የሚጀምሩት። 1-2-5-3 ከበረኛ ጀምሮ አሰላለፋቸው ነበር በሜዳ ላይ ታየው። ይሄ አሰላለፍ ለሁለቱ ፉልባኮች እጅግ ከባድ ትንፋሽ የሚጠይቅ ነው። ምክንያቱም አማካዩን ያግዛሉ፣ አጥቂ የአጥቂነትም ሚና አላቸው፣ ተመልሰው የመከላከል ስራም ይሰራሉ። ይሄ ፍልስፍና በእኛ ሀገር የፕሪሚየር ሊግ ተጫዋቾችና ክለቦች ምርጥ 11 ብታወጣ አይተገበርም። ምክንያቱም እድሜ ትንፋሽ አካል ብቃት ሜዳ ላይ ጨዋታን ማንበብን ይጠይቃልና ብሏል። በጣም ይሄ በጣም ምክንያታዊ ሐሳብ ነው አድማጫችን እሱ በጣም እናመሰግናለን። አብርሽ ኮፊ ቡና ህይወቴ ይላል ደሞ አብርሃም ከቄራ ነኝ ብሎ ይጻፈልን አድማጫችን የፌስቡክ ስሙ። ሰላም መንሱርና ዘላለም፣ እግር ኳስ ሂደት ነው። ሂደት ደግሞ ትክክለኛ ቦታ ላይ እስኪደርስ መታገስ ያስፈልጋል። አምናና ካቻምና ኳስን በቅልጥማቸው ለመቆጣጠር የሚሞክሩ አፍሪካውያን ተጫዋቾችን ይዘን ኳስ ከሜዳ ሲጠለዝ የክለባችን ማንነት ጠፋ ቡናን መልሱልን ብሎ ሲጮህ የነበረ ደጋፊ ዛሬ ኳስ ካልጠለዛችሁ ሞቼ እገኛለሁ ሲል ሲሰማ ከቡድኔ ውጤት ማጣት በላይ በደጋፊዎቻችን አዘንኩ። ውጤቱ ሁላችንን ማስከፍቶናል፣ ግን ለመተቸትም ቢሆን ጊዜው ገና ነው ባይ ነኝ። በዘመናዊ እግር ኳስ በስድስት ወር የቡድን ግንባታ ውጤታማ የሆነ ክለብ አይቼ ሰምቼ አላውቅም። ቢሳካም ባይሳካም ግን በኢትዮጵያ እግር ኳስ ውስጥ የራስ የሆነ እግር ኳስ ባህል ያለው ቡድን ለመስራት የሚታትረውን ካሳይን ሳላደንቅ አላልፈም። keep it up coach you will do it ብሏል አብርሃም ከቄራ። እሺ
ሱድ ኮፊ ቃዋ ደግሞ በዘመናዊ እግር ኳስ ለመተንፈሻ ራሱ ጊዜ በሌለበት በዚህ ፈጣን እግር ኳስ ዘመን እንደዚህ ተቃራኒ ቡድን ሜዳ ላይ ለመድረስ ቅርፍፍ ይያሉ ክፍተት አግኝተን ጎል እናስቆጥራለን ማለት ለኔ አይዋጥልኝም። ተጫዋቾቹም ሆኑ ካሳዬ ገና ስታይላቸው ላይ ናቸው። ጎል አግብቶ ከመሸነፍ ይልቅ የኳሱ ፖሴሽን ነው የሚያስጨንቃቸው። መንሱር እግር ኳስ የተፈጠረበት ዓላማ ዳኛው ሁለት ቡድኖችን ይዞ ገብቶ ፊሽካውን ነፍቶ ጨዋታውን የሚያስጀምርበት ዓላማ አንዱ ከአንዱ የተሻለ ጎል አስቆጥሮ እንዲያሸንፍ ይመስለኛል ብሎናል ሱድ ኮፊ። ሌሎችም አስተያየቶች አሉ፣ በርከት ያሉ ሐሳቦች አሉ። የካሳይም ደጋፊ የሆኑ ሐሳቦችም አሉ። እነሱንም ወደ በኋላ ሚዛናይ ለማድረግ እንሞክራለን። አድማጮቻችን አሁን እስካሁን እንኳን ካነበብኳቸው አንዱ ነው አይደል? አሁን ራንደምሊ ካነበብኩት አንድ ድጋፍ ነው ያለው። ግን ክርክሩ ጥሩ ነው። አድማጮቻችን በጨዋነትና በስፖርታዊ መንፈስ በሐሳብ በምክንያት ነው የተከራከሩ የሚገኙ። ስቱዲዮ እስከገባ ድረስም የተጻፈው በሙሉ አንድም ነገርኛ አላጠፋንም። የተጻፈው በሙሉ ልክ እንደዚህ ጨዋነት ያለበት ሐሳብ ማሸነፍ ያለበትና እግር ኳስ ነው ስለ ፉትቦል ስለሆነ ምናውራው ፉትቦል ደግሞ ብዙ ሐሳቦች አሉ ዘላለም እና ይሄ ጉዳይ ለአመታት ሰዎች ሲያናክስ ቆይቷል የእግር ኳስ ቤተሰቡንና ይሄ ነገር መቅረት እንዳለበት እኛም ስነጋገር ነው። ሐሳብ ያላቸው አሰልጣኞች ሊደገፉ ይገባል ዘላለም። ውጤት ወደ ውጤት መቀየር እስከቻሉ ድረስ ግን ውጤት ካልመጣ ግን ያው ለሌሎቹ አሰልጣኞች ላይ የሚደርሰውም ጫና እነሱ ላይ መድረሱ የማይቀር ነው። አሁን በካሳይ ላይ እየሆነ ያለው ይሄ ነውና ግን አድማጫችን እንዳለው ሐሳቡን ግን ለመተግበር መድፈሩ እና በዛ ላይ ደግሞ ሐሳቡ መጽናቱ የሚያስደንቀው ነው። አሁን ግን ይሄንን የጸናው ሐሳብ ደግሞ ወደ ውጤት ቀይሮ ያ መንገድ ውጤታማ እንደሆነ የማሳየት ስራው የሚቀረው ማለት ነው። በዚህ እንግዲህ አንደኛ ዙር ሊጠናቀቅ ሁለት ጨዋታ ነው የቀረው። ኢትዮጵያ ቡና አሁን ትላንትና አቻ ስለወጣ ከድሬዳዋ ከነማ ጋር በጎል ልዩነት ቦታ 15ኛ የነበረው 14ኛ ነው የሆነውና አሳሳቢነቱ ሊሰመርበት ይገባል። በጣም አሳሳቢ ነው። ይሄ ሁለተኛ ዙር ላይ ከገሌ ጋር ጫውታለሁ እያሉ ፎርሙላ ውስጥ መግባት አይገባም። ምክንያቱም የኢትዮጵያ ፕሪሚየር ሊግ የሚተነበይ አይደለም። በጣም ውስብስብ ብሎ ከባድ የሆነ ሳይሆን ዝብርቅርቅ ብሎ ከባድ የሆነ ውስብስብ ብሎ ይሄ በእውቀት ቢሆን ኖሮ ፉክክሩ እንደዚህ ሆኖ በመክንያት ቢሆን ኖሮ ችግር አልነበረው እሱ ሊገመት ይችላል። ይሄኛው ግን እንደዛ አይደል። ይሄ ግን ምክንያታዊነት ብዙ ቦታ ላይ አይሰራም። መገመት እጅግ በጣም አስቸጋሪ ነው። ስለዚህ ኢትዮጵያ ቡና ወደ አሸናፊነቱ መመለስ አለበት። ይሄ ደጋፊ ከዚህ በላይ ይገባዋል። ውጤት እዚህ ላይ መሰራት ያስፈልጋል እና በዚህ ላይ ተሐሳብ እንሰጣለን። እንዲሁም ትላንትና አንድ ሶስተኛ ነጥብ ፕሮግራማችን በኋላ ስንጀምር ትንተናውን የምናነሳው አንድ ነጥብ አለ። ከወልቂጤ ከነማ ደጋፊዎች በኩል ትላንትና ቲኬት ገዝተው ስቴዲየም እንዳይገቡ የተደረጉ አሉ። ይሄ ተገቢ አይደለም ዘላለም። በዚህ አሁን እየተሰራበት ባለው የቲኬቲንግ ፍርአት ላይም ማሻሻያዎች እንደሚያስፈልግ ሌላ ማረጋገጫ ነው ትላንትና የተመለከትነው። ስለወልቂጤም የምናወራቸው ነገሮች አሉ። ስለወልቂጤ ማጫወት ኢትዮጵያ ቡና ላይ ብቻ አይደለም ትኩረት የምናረጋውና ውድ አድማጮቻችን እስከ 5 ሰዓት ድረስ ከኛ ጋር እንድታረፋፍዱ እንጋብዛለን። የቀድሞው የአዳማ ከተማ የቅዱስ ጊዮርጊስ ሲዳማ ቡና ወልዲያና እንዲሁም ኤሌክትሪክ በተጨማሪም የኢትዮጵያ ብሔራዊ ቡድን ተጫዋች የነበረው ሞገስ ታደሰ በትላንትናው ዕለት ሕይወቱ አልፏል። ለረጅም ጊዜ በህመም ላይ ቆይቶ መዳን ባለመቻሉ ከዚህ ዓለም በሞት ተለይቷል። እንግዲህ ብስራት ስፖርት በሞገስ ታደሰ ሞት የተሰማውን ሀዘን እየገለጸ ለቤተሰቦቹ ለወዳጅ ዘመዶቹና ለእግር ኳስ ቤተሰቡ መጽናናትን ይመኛል። አድማጮቻችን ብስራት ስፖርትን እየተከታተላችሁ ትገኛላችሁ። ትላንትና በኢትዮጵያ ቡናና በወልቂጤ ከተማ የተደረገውን አዲስ አበባ ስቴዲየም የ19ኛ ሳምንት ጨዋታን እሱ ነው በስፋት የምንመለከተው። ከዛ ፊት ግን በተለይ በዚህ በትኬት መግቢያ ላይ ብዙዎች እየተስተጓጎሉ ነውና ችግሮች እየተፈጠሩ ነው። በየጊዜው አዳዲስ ነገሮች ይሰማልና ይሄ ችግር ከምን የመጣ ነው?
ተደጋግማል። ያ አዲሱ የቲኬት አሰራር ነው እንግዲህ አዲሱ የቲኬት አሰራር ነገሮችን ከማቅለል አንፃር ጥሩ ነው። በባንኮች ቅርንጫፎች በኩል ቲኬቶችን መግዛት በዚህ አሰራር መሰረት ታዲያ ቲኬት ትገዛና በማንኛውም ሰዓት ይዘህ ነው ጨዋታው ሲደርስ ወደ ስቴዲየም የምትሄደው። ስቴዲየም ዙሪያ ያለውን ወከባ እና የገንዘቡን ለማሰባሰብ የሚደረገው ሂደትን ያሳጥራል። ይሄ ጥሩ ሆኖ ሳለ ግን ደግሞ በየጨዋታው ላይ እዚህ አዲስ አበባ በሚደረጉ ጨዋታዎች ላይ ግን ደጋፊዎች ቅሬታ ያሰሙ ነው የሚገኙት። ቲኬት የገዙ ደጋፊዎች ለምንድን ነው አይገቡም የሚባሉ? ይሄ መሆን የሌለበት ነገር ነው። ይሄ ስርቆት ነው ራሱ። ቲኬት ስትገዛ እኮ ገንዘብ ትከፍላለህ። ገንዘብህን ወስዶ አትገባም ማለት ግን ይሄ ልክ አይደለም። የተቀናጀ አሰራር እንደሌለ ነው የሚያሳየው። ትላንትናም አይቻለሁ ራሴ ይሄ ሲሆን በተጨማሪ የወልቂጤ ደጋፊዎች እዚህ የሚጽፉልናል። ከወልቂጤ እግር ኳስ ክለብም በኩል ይሄ ጥቆማ ደርሶናል። ትላንት ብዙ ደጋፊዎቻችን ቲኬት ቆርጠው በተያዘልን ቦታ እንኳን መግባት አልቻሉም። በር ላይ እንዳይገቡ ተደርገዋል፣ ተባረዋል። ይሄ መሆን የለበትም ብሏል አህመድዲን ነኝ ከወልቂጤ ብሎ የጻፈልን አንድ አድማጫችንም ይሄን ነገር ገልጾልናል። ታሪኩ ተስፋዬ ሚሊ ቤስት የሚል ፌስቡክስ የሚጠቀም እንደዚህ እነዚህ አሁን ጥቂት ምሳሌዎች ሊሆኑ ይችላሉ። ግን ብዙ የወልቂጤ ደጋፊ ትላንትና ቅሬታ ውስጥ ነበር እና ይሄ ነገር እንዲያውም እንደ አቤቱታ ሁሉ አቀርበዋልኛ ጋዛ ስቴዲየም መግባት አልቻልንም አንድ ነገር ብሉልን ወይ ደግሞ ዘግይቶ እንዲገቡ ተደርጓል እና ይሄ መሆን የሌለ ባለሜዳው ቡድን ነው ባለሜዳው ክለብ ነው ማለት ይሄን ነገር ማኔጅ ማድረግ ያለበት። አሁን ኢትዮጵያ ቡና ነው ትላንትና ባለሜዳ የነበረው ከፖሊስ ጋር በቅንጅት መስራት አለበት። ደጋፊ ማህበሩ አመራሮች ከፖሊስ ጋር ጥሩ ቅንጅት አላቸው። እዚህ ጋር ግን ምን እየተፈጠረ እንደሆነ አልገባኝም። እና ውጪ የቀሩ የወልቂጤ ከነማ ደጋፊዎች ነበሩ ጨዋታውን ሳይ እስቲ አስቡ። አህመድዲን የተባለው አድማጫችን እንግዲህ ስንት ይሄን ሁሉ ርቀት መተን እንዴት ይሄ ይገባናል ያለ። ታሪኩ ደግሞ 150 ኪሎ ሜትር እንደዚህ ተጉዘን መተን አትገቡም ሲባል ምን አይነት ቅሬታ ነው ያሳየው? ይሄ በራሱ ደግሞ ወደ ደጋፊ ረብሻም ሊያመራ ይችላል። እንዴ አያሰገር አትገባም ስትለው ደጋፊ የሚወደው ክለብ እዛ እየተጫወተ ስቴዲየም ውስጥ ያለውን እንቅስቃሴ ያየ ደጋፊ ሲጮህ ምን ሲል ልብ ይንጠለጠላል ውጭ ሆነና ስሜት ሊነካ ይችላል። ይሄ መደረግ የለበትም። ከሜዳ ውጭ ማለት እንግዳ ቡድን ደጋፊዎች የሚገባቸውን ክብር ማግኘት አለባቸው ስንል የሚቀመጡበት ቦታ ሁሉ ተከልሎ ይሰጣቸው ብቻ አይደለም። ቲኬት የቆረጠ ሁሉ መግባት አለበት። አለበለዚያ ከስቴዲየሙ አቅም በላይ ወይ ደግሞ ከተሰጣቸው ቦታ አቅም በላይ ነው ቲኬት የተቆረጠው ከተባለ ይሄ ደጋፊዎች ጥፋት አይደለም። ይሄ ጥፋቱ ያሰራሩ ጥፋት ነው እንጂ የሚቆረጠውን ቲኬት ብዛት ሲስተሙ ማያ ከሆነ ችግር አለው ማለት ነው። እና ዘመናዊነት ጥሩ ሆኖ ሳለ ግን ደግሞ ተያያዥ ሆኑ እንዲህ አይነት ጉዳቶች ሲያስከትል ባስቸኳይ መፍትሄ መስጠት ግን ያስፈልጋል። ይሄ ነገር በስቷል። ባለፈውም በኢትዮጵያ ቡናና በቅዱስ ጊዮርጊስ ጨዋታ ላይ በተመሳሳይ ሁለቱም የአዲስ አበባ ክለቦች ናቸው ቲኬት የቆረጡ እንዳይገቡ ሲደረጉ በፖሊስ ሲገፈተሩና ሲባረሩ አይቻሉ። እና ይሄ መሆን የለበት። ቲኬት ይሄው እኮ ቲኬት ይያል ህጋዊ ቲኬት ያሳየ አንድ የእግር ኳስ አፍቃሪ አንድ የስፖርት ቤተሰብ እንዴት ነው መግባት አትችልም የራስህ ጉዳይ እንዴት ይባላል? መሆን የለበትም። እና ቅንጅት ይጠይቃል። በዚህ መቼም ገንዘብ ተርፎት አይደለም ስለወደደ ነው የከፍሎ። እና ደግሞ እግር ኳስ ክለቦች ባለሜዳ እግር ኳስ ክለቦች ሁሉ ጊዜም የሚለው ነገር ደጋፊ ሆነ የተጋጣሚ ደጋፊ ቲኬት ገዝቶ የሚመጣ ሁሉ ደንበኛቸው እንደ ቢዝነስ ተቋም ካየው ደንበኛ አለ ሻጩ አለ አይደል? ሻጩ ነጋዴው ከስተመር ይፈልጋል። አድማጮቻችን የኛ ከስተመሮች ናቸው። አድማጭህን ማክበር አለብህ አይደል? አድማጭ የሚፈልገውን ነገር በተቻለ መጠን በቻልከው ሁሉ ለማቅረብ ጥረት ማድረግ አለብህ። ልክ እንደዛ ደግሞ ነጋዴ እግር ኳስ ክለቦች ናቸው ቲኬት የሚሸጡት። ደጋፊያቸውም ሆነ አልሆነ ደንበኛቸው እና በፉትቦል ቢዝነስ ላይ ይሄ ነገር በጣም መሰረታዊ ሆነ ለብዙ ነገሮች ለብዙ ሰፊ እቅዶች መነሻ የሆነ ጉዳይ ነው። ከስተመርህን መንከባከብ አለብህ። ከስተመርህ ደንበኛህ ንጉስ እና ገንዘብ አውጥቶ ግን አገልግሎቱን አታገኝም ስትለው ግን ደንበኛውን ንጉስ ያረከው ግን አይደል።
እና እግር ኳስ ክለቡ በቀጥታ አልከለከላቸው። ይሄን ማለት አይደለም ግን በር ላይ ግን በጸጥታ ላይ ተከልክሏል። ይሄ መሆን የለበትም መስተካከል አለበት ለወደፊቱ ክለቡና ክለቦችና በአጠቃላይ ባለሜዳ ክለቦችና ከጸጥታ ኃይሎች ጋር በትብብር በዚህ ጉዳይ ላይ መስራት ያስፈልጋል። ቲኬት ያዙ ሁሉ ስቴዲየም መግባት አለባቸው። አለዚህ የስቴዲየሙን አቅም ታሳቢ ያደረገ ቲኬት አቋራጥ ፍራት ሊኖር ይገባል። ይሄ እንግዲህ ይሄን ሳያቁት ያረጉታል ብዬ አላስብም። ዘላለም ሲስተሙ ራሱ ምን ያህል ቲኬት እንደተሸጠ ይነግራቸው ይመስለኛልና በዚህ ላይ እርማት ቢደረግ ለወደፊቱ የተሻለ ነገር እናያለን። ከዚህ ውጪ አሁን መንከባከብ ያለብን ነገር የስቴዲየም ሰላማችን የደጋፊ ግንኙነት እንዴት እንደሚለፉ ብታይ የደጋፊ ማህበር አመራሮች ሲራሳቸውን የግል ስራቸውን እየተወኩ ነው። ትላንትና የወልቂጤን ደጋፊ ማህበር ሊቀመንበር ስንነጋገር ነበር ከኢትዮጵያ ቡና ደጋፊ ማህበር አመራር ከምክትል ፕሬዝዳንቱ ጋር አብረው ሆነውና እንድ ደስ ይላል በቃ ያለው ቅንጅት በጋራ ለመስራት ያለውና ይሄን የደጋፊዎች ማህበር ጥምረትን ማጠናከር ያስፈልጋል። የደጋፊዎች በአንድ ላይ ሲሰሩ ችግሮችን ሁሉ ማስወገድ እንደሚችሉ ያሳዩን ነውና እንደዚህ አይነት ስህተቶች ደግሞ በየጊዜው ሊኖሩ ይችላሉ። ግን ምንድነው ስህተቱን ያረምክ ስትሄድ ነው የበለጠ ወደ ጣራ ደረጃ ላይ የምትደርሰውና ይሄ ነገር ይታሰብበት እንላለን። መልካም እስቲ ወደ ኢትዮጵያ ቡናና ወልቂጤ ሜዳ ላይ ጨዋታ ከመላፋችን በፊት የኢትዮጵያ ቡና ደጋፊዎች እንግዲህ ጫና እየበዛ መጥቷል። በተለይ ደግሞ ለቀጣይ በአዲስ አበባ ለሚደረጉ ጨዋታዎች ደግሞ ይሄን ሁኔታ ከበድ የሚያደርገው አይመስልም። ሶሪ በአዲስ አበባ ለሚደረገው የኢትዮጵያ ፕሪሚየር ሊግ ላይ ደግሞ አብዛኛው ጨዋታ ምታሸንፈው እስሎ በሜዳ ላይ ነው። አሁን አንዳንድ ትልልቅ ውጤቶች ያያየን ነው ከሜዳዎች አ ግን በእነዚህ አመታት ከሜዳዎች ወጥቶ ማሸነፍ በጣም ከባዱ ነገር። በሜዳ ላይ ታዲያ ነጥብ የምትጥል ከሆነ ይሄን ማስተንቀቂያ ከዚህ በፊትም ብለናል አይደል? ኢትዮጵያ ቡና በሜዳ ላይ ነጥብ መጣል የለበት። ይሄንን ያሰበ ያለውን አጫዋወት ለመተግበር የበለጠ ጊዜ እንዲያገኝ በቢያንስ በሜዳ ላይ 3 ነጥብ ያገኛ መሄድ አለበት። ያሸነፍክ ነጥብ ይጣልክ፣ ያሸነፍክ እየተሸነፍክ፣ ያሸነፍክ ነጥብ ይጣልክ። በዚህ ሂደት ቢሆን በሰንጠረዡ አጋማሽ ላይ ወይስ ከሰንጠረዡ አጋማሽ ትንሽ ከፍ ብሎ ቢሆን ችግር የለውም ደጋፊው ይረዳል። አሁንም እኮ ወራጅ ቀጠና ውስጥ ሆነ የሚረዱ ደጋፊዎች አሉ። አይ ጊዜ ያስፈልጋል የሚል ግን ሁሉ ነገር ምክንያታዊ መሆን አለበት። ጊዜ ያስፈልጋል ሲባል እና ጊዜ ስትሰጥ አንተ ጊዜ ተቀባዩ ደግሞ በአግባቡ እየሰራ ቡድኑን ያሻሻለ ማሳየት አለበት። አለበለዚያ ጊዜ ራሱ ይከዳል ጥሎ ይሄዳል ዘላለም። ማለት በእግር ኳስ ላይ ደግሞ ይሄ የሚሆነው ምንድነው ዝም እንደዚህ ወራጅ ሪሊጌሽን ዞን ውስጥ ስትገባና ይሄ ነገር በዛ ዞን ውስጥ የሚያቆየ ከሆነ በደጋፊው ላይ የሚፈጠረው ፍራስትሬሽን የበለጠ ባለሜዳ በማን በሜዳ ላይ ጨዋታ ላይ በቡድኑ ላይ ከባድ ጫና ያሳድራል። ስለዚህ የሜዳ ውጪ አድቫንቴጅ በጣም ከባድ ነው ለማግኘት። በሜዳ ላይ ደግሞ መጠበቅ ያለብን አድቫንቴጅን በደጋፊ ጫና ልታጣ ነው ማለት ነው። የሚያሰጋኝ ነገር ይሄ በጣም ያሰጋኛል ይሄ ነገር ዘላለም። ይሄ በአስቸኳይ መታረም አለበት ስንል ኢትዮጵያ ቡና ቢያንስ በሜዳው ላይ የሚያረጋቸውን ጨዋታዎች 3 ነጥብ ያገኘ መቀጠል አለበት ማለታችን ነው። ደጋፊው በብዛት ስቴዲየም ገብቶ የሚያየው የሜዳ ላይ ጨዋታውን ስለሆነ በሜዳ ላይ ተሻሉ ነገሮች ካየ የሜዳው ጭው እንኳን ጥቂት ተጓዥ ደጋፊዎች ናቸው የሚያዩትና ጫናውን ይቀንስላል። አሁን ግን በብዙሃኑ ደጋፊዎች ፊት ከታች ዲቪዚዮን በመጡ በአንጻራዊነት አነስ ያለ ግምት የሚሰጣቸው በአንደርዶጎች እንደዚህ ምትፈተን ከሆነ ይሄ ምን ያረጋል ደጋፊዎችን ስሜታቸው እንዲነካ ያደርጋል። ይሄንን ነው ያስተዋልኩ ያለሁት። ስለዚህ ማሸነፍ ግዴታ የሆነበት የውድድር ዘመን ወቅት ላይ አሁን ደርሷል ኢትዮጵያ ቡና። ከዚህ በኋላ መሸነፍ አደጋ አለ። እየተሸነፉ መቀጠል they can't afford በቃ መሆን የለበት። አደጋ ክልል ውስጥ ነው ያሉት። ከዛ በታች ምን አለ እስቲ ነገር? ምንም ነገር የለም። መውረድ አለ። መውረድ የሚባል አደጋ አለ ከባድ ነገር። እና እኔ እንደ አዲስ አበባ ልጅነቴ እንደ እግር ኳስ ጋዜጠኝነቴ ሲሆን መመልከት አልፈልግም የአዲስ አበባ ክለቦች ከፕሪሚየር ሊጉ እየራቁ ሲሄዱ። አዎ ምክንያቱም ፕሪሚየር ሊጉም ይርቃል። ግን ደግሞ ብዙ ደጋፊ ያለው ክለብ መሆኑና የሊጉ ከሊጉ አጣፋጭ አክተሮች አንዱ መሆኑ ደግሞ መታየት አለበት።
ይሄ ሲሆን ታዲያ ይሄ ነውና ኢትዮጵያ ቡና ያለ ብቃቱ ግን በፕሪሚየር ሊግ ላይ ይቆይ የሚል ህግ የለም። ስለዚህ ይውል አይ ገና አንድ ሁለተኛ ዙር ይቀራል አውቃለሁ። ገና አንደኛ ዙር ሊጠናቀቅ ሁለት ጨዋታዎች ይቀራሉ። ግን ጥንቃቄ የምትወስደው ከወዲሁ ሁለተኛው ዙር ላይ የባሰጫና የበዛንም ይሄደው። አዎ እና አይገመትም ሊጉ አይገመትም ዘላለም። የደጋፊ ጥያቄ ይሄ ነው የሚመስለኝ። ቢያንስ በአንጻራዊነት አነስ ካሉ ተጋጣሚዎች ጋር ቡድኑ ራሱን እንዲያሳይ ይፈልጋል ደጋፊው አሸንፎ እንዲወጣ። ደግሞ እኮ አንድ ውጤት ሲገኝ እኮ ደጋፊው ሲያበረታታው አይተሃል። ባለፉት በአዋሳ ጋር በነበረው ግጥሚያ ሀዲያ ሆሳዕና ጋር በነበረው ደጋፊው በ እንዴት ነው የሚመጣውን ውጤት ሁሉ አልቀበልም የሚል እኮ አይደል። ይሄንንም እየታገሰ ለአመታትም ታግሷል አይደል። ይሄንንም እየታገሰ ውጤት ሲገኝ ደግሞ በስቴዲየም ውስጥ ሞቅ አድርጎ ደግሞ የሚያበረታታና ድጋፍ የሚሰጥ ደጋፊ። ግን አሁን ምን መሰለ ቀዩ መስመርን ያለፈ ነው ስጋቱ ይሄ ነው። ኢትዮጵያ ቡና ወራጅ ቀጠና ውስጥ መቆየት የለበትም። ከዚህ በኋላ መቆየት የለበትም። ምክንያቱም የሲዝኑ አጋማሽ ላይ ጥፋት ላይ እየደረሰ ነው እና ይሄ ቀመራችን እንቶ ግድ የለም። ሁለተኛ ዙር ላይ ነገሌ አዲስ አበባ ላይ መጣሉ አዲስ አበባ ላይ እኮ ይሁን እንደዚህ የሆነ ያየ ነው እና መዘናጋት እንዳይኖር እነ ካሳዬ ስኮቺንግ ስታፉ በአጠቃላይ እዚህ ላይ በትኩረት መስራት አለበት። በጣም በትኩረት ግን ጥሩ ያልሆነው ነገር አሁን በሜዳ ላይ ያሉ ጨዋታዎች ላይ ጫና ውስጥ እየገባ ነው ቡድን። ይሄ ቡድን የካሳዬ የጨዋታ ስልት በራሱ ኮንፊደንስ ይጠይቃል። በራስ መተማመን የተጫዋቾች በራስ መተማመን ይጠይቃል። በራስ መተማመን ከሌለው ግብ ጠባቂ ኳስ በእግሩ ማቀበል አይችልም። በራስ መተማመን ከሌለው የማል ተከላካዩ ፕሬስ በሚደረግበት ጊዜ ተረጋግቶ መጫወት አይችልም። በራስ መተማመንን የሚሸረሽረው ደግሞ አንዱ የደጋፊ ጫና ነው። ይሄ ነገር እየበዛ ከመጣው ደም እንደምትወጣ ታውቃለህ። አዲስ አበባ ላይ ባልተጫወትኩ የሚል ተጫዋች ሊፈጠር ይችላል። እኔ ደጋፊውን ሐሳብ ስሜቱን እረዳለሁ። ግን ደግሞ ዞሮ ዞሮ ደጋፊው ለቡድኑ ውጤታማነትም ስለሆነ ምኞቱ እዚህ ላይ ይሄንን ቀነስ ቢያደርገው ጥሩ ነው ብዬ ነው ማሰብ። ያበረታታ ግን ተጫዋቾቹ ላይ ያለውን ጫና መቀነስ አስፈላጊ ነው። ባሰልጣኞቹም በኩል ደግሞ መስራት ያለባቸው ነው ውጤታማነት ስራ መስራት ይጠይቃል። ይሄ ነገር ይሻሻላል ይላል። ከአንደኛ ዙር ላይ አልቀ አንዳንድ ጨዋታዎች ላይ አይተናል። ልክ ነው እነሱ የተሻሉ ነገሮች አየንባቸው። የትላንትናው ግን በእኔ እይታ ግን ካየኋቸው ሁሉ በጣም መጥፎ ቀን ነው ለኢትዮጵያ ቡና የነበረ። በሁለት ጉዳዮች መካከል የተወጠረ ይመስለኛል ይሄ ቡድን። አንደኛው የክራይፍ ቲዮሪ አለ አንተ ምን ይላል? ብዙ ኳስ ያዘ አይጠቃም ጎል ላይ የመቆጠር እድሉ ጠባብ ነው የሚል ኳስ በያስክ ቁጥር አንድ ኳስ ነው እና ያለው በሜዳ ላይ ምን ከተጠቃህም በኳስ ነው የምትጠቀው። ተጠቃ እገሌት ሲባል ኳስ ተይዞበት ነው የሚጠቀው ያለ ኳስ አይጠቃም። እና ኳሱን ያዘ ቡድን የጥቃቱን እድል በጣም ይቀንሳል ጎል ላይ የመቆጠሩን እድል ምን የዛ ያህል ይቀንሳል የሚል ንድፈ ሐሳብ አለ። ሁለተኛው ደግሞ የጆዜ ሞሪኖ አይነቶቹ ደግሞ የሚጠቀሙበት ብዙ ኳስ ያዘ ብዙ ስህተት የመስራት እድል አለ የሚል ልዩነቱን ተመልከት። እንግዲህ እነዚህ ክራይሲስቶች እንደዚህ የሚሉት ሁለቱም ትክክል ነው። በነገር አለ ሁለቱም ሐሳብ ትክክል ነው። እንደ ክለቡ ሚለይ በጣም ይሄ እንዳተገባበሩ ነው የሚታይ። አሁን በኢትዮጵያ ቡና ላይ ብዙ ኳስ ያዘ አይጠቀም ጎል የመቆጠር እድሉም ጠባብ ነው ማለት አይቻልም። ምክንያቱም ተጫዋቾቹ ኳሱን ይዘው ተቆጣጥረው መቆየት የሚችሉት በሜዳው የኋለኛ ክፍል ብቻ ነው ወይ ትንሽ ጠጋ ቢል ወደ መሃል በቃ። እና አሁን ደግሞ ተጋጣሚዎች እያወቁ በኢትዮጵያ ቡና ግማሽ ሜዳ ላይ ተጫዋቾች እያበዙ ይመጡባቸው ያም ከኋላ መረጋጋት እንዲሳነው ቡድኑ እያደረገ ነው። እና ተጫዋቾቹ በኳስ ክብር ይሳሳታሉ
የቴክኒክ ደረጃቸው በጣም ዝቅ ያለ ነው። እዚ ያደረ አንዱ ክርክር እስቲ ይው በቴክኒክ እኛ ባለን እንጫወት በሚለው ነው አይደለ? ክርክሩ የነበረው እኛ ያለን ምንድነው እንደመፈክራን አውራው እኛ ያለ ይሄ ነው ተብሎ በተግባር ግን መታየት አለበት። እኛ ያለን የሱፐር ጎልኪፐር አይነት በረኞች አሉ። ቢሆን ኖሮ ትላንትና ለፉልባኮች የሚሰጡ ኳሶች እንደዛ እየተበላሹ ከረፍት በኋላ በተለይ በመጀመሪያ 10 15 ደቂቃ ላይ ደጋፊው እንደዛ ይጮህ ነበር። በረከት ለፈቱዲን፣ በረከት ለወንድሜ ነህ፣ ለሁለቱ የማል ተከላካዮች የሚያቀብለው አጭር ኳስ ማንንም ስታንዳርድ ግብ ጠባቂም ሊያቀብለው ይችላል። ግን ይወለ የስዊፐር ግብ ጠባቂን መጠቀም አለበት አለብን ከተባለ ሐሳቡ በጣም ጥሩ ነው። ግን አስተገባበር ላይ ግን እንዲህ አይነት ተጫዋቾች አሉ ሆይ እንደው በረከት በእውነት ትላንትና ጫናው ይስማይ ነበር ይግብ ተባለ። በረከት ለአህመድ ረሺድ የሚያቀብላቸው ኳሶች አይታል እንዴት ሲባክኑ ቆይ በኋላ በደንብ እናያለን ወደ ሌላ ራስ አልግባሱ እና ምንድነው ምልልህ ነው ኳሱን ተቆጣጥሮ ለመቆየት እንኳን ቴክኒካሊ ተጫዋቾቻችን ገና ናቸው። ኳሱን እኔ ላንተ ካላቀበል ፕሮሰስ አናርግ ባግባቡ ካላቀበል አንተ ለዛኛው ጓደኛ ቅብብሉ ላይ ችግሮች ካሉ ቅንጅት ችግር ካለና እኔ ላንተ የማድረስ ቴክኒካዊ ብቃቱ ድክመት ካለብኝ የክራይፍ ቲዮሪ እዚህ ጋር ይሰራል። ብዙ ኳስ ያዘ አይጠቀም የመጥ ወይ እንደም የመጠቃት እድሉ በጣም ዝቅ ያለ ነው ጎል የመቆጠር እድሉ ጠባብ ነው የሚለው ነገር አሁን እዚህ አይሰራም። ይው ወልቂጤዎች ብልጦ ነው ይሰጧቸዋል ኳስ ከዛ በተለይ ከረፍት በኋላ በርከት ያሉ ብርቱካናማ ማል ያላቸው ተጫዋቾች ኢትዮጵያ ቡና ግማሽ ሜዳ ይገቡና ከኋላ ኢትዮጵያ ቡና ሲጀምር እንደሚሳሳት ያቀርቡ በኋላም አይወልክ ከረፍት እንደተመለሱ 10 15 ደቂቃ ላይ የኢትዮጵያ ቡና የኋላ መስመር ተጫዋቾች ኳሱን ሲይዙት ራሱ እንደሚሳሳሳለው ብለው እንደሚያስቡት አቃል በጣም ቀላል ፓሶች ሁሉ ይበላሽባቸው ነበር። ስለዚህ የክራይፍ ቲዮሪ እዚህ ጋር ሆነ አይሰራም ማለት የጆዜ ሞሪኖ ቲዮሪ እዚህ ጋር ይሰራል። ብዙ የሚሳሳተው ብዙ ኳስ ያዘ ነው የሚለው ቲዮሪ ነው የሚሰራው። ስለዚህ ወልቂጤ ስለ ፖዚሽን አይጨነቅም። አድብቶ ኳስ ካገኘ እሱን ከባድ የጎል ሙከራ ያደርጋል ወይ ጎል ያስቆጥራል እንዲያውስ ተዋልኩ ያለቀለት ኳስ ባዶ ጎል ክሊር ካስ ቻንሶች ነበሩ እና ብዙ ኳስ ስለያዝክ ብዙ የጎል እድል አይቆጠርብህም የሚለው ኮንሰፕት እዚህ ጋር ውድቅ ሆኗል ማለት ነው። ምክንያቱም እንደው አይተገበርም አላማ የሌላቸው ኳስ አይ ቅብብል ቅንጅት ላይ ከኳስ ጋር ያለህ ያለ ስምምነት የተቆራረጠ የተስማማ አይደል ያንተ የቴክኒክ ብቃት ብቻ አይደለም እዚህ ጋር የታክቲካል መዋቅሩም እዚህ ጋር አስፈላጊ በልምምድ ያንን ኢንስቲንክቲቭ አድርገ ይሄ ደመ ነፍሳዊ አድርገ አሰልጣኝም ይሰጥህን ስልት እና ቅብብሉን ስትጫወተው ያኔ የበለጠ በራስ መተማመን ይዳብራል። ጊዜ ያስፈልጋል የሚባለው እኮ ልክ ነው እነሱ እኮ ነው በኋላ መስርቶ መጫወት ጊዜ ይፈልጋል። ኋላ መስርተህ አይደለም ኋላ ሰዓት መስርተህ እንኳን በሀገራችን ኢትዮጵያ ፕሪሚየር ሊግ ላይ ሜዳው በጣም ነው የሚረዝምባቸው ወደፊት ላለው ይሁን በቁመት በጣም ረጅም ለተጫዋቾቻችን ሜዳ እና አሁን ይሄ ነገር ነው እንግዲህ ተጫዋቾችን ጫና ውስጥ እየከተተ ያለው። እስቲ አስብ አሁን በኢትዮጵያ ቡና ይሄ ሁሉ ደጋፊ ፊት በእንደዚህ አይነት አሁን ባለበት የውጤት ደረጃ አሰልጣኝህ ምንም ቢያበረታታ ተጫውት አይዞ ተሳሳት ስትፈልግ ቢልህ እንኳን ደጋፊው ግን በተቃራኒ ኳሱ እንደዚህ አርግ እንዲያርግ ይያለ ያ ሁሉ ስቴዲየም ውስጥ ያለ ደጋፊ ድምጽ ያሰማ እንዴት ነው በወንድሜ ነህ በፈቱዲና በበረከት ቦታ መሆን የሚያስመኝ በጣም ከባድ ነው ዘላለም በጣም ከባድ ጫናል። እነዚህ ተጫዋቾች ከተነጠቁ ኳሱ አደጋ ነው በቃ ጎል ነው ሊቆጠር የሚችል እዛ አማካይ አጥቂ አማካይ ቦታ ላይ አድቫንስድ ዞን ላይ ቢሆን ችግር የለውም ብትነጠቅ እዚህ ጋር ግን የመጨረሻ አጥርህ ነው እና የፈቱዲን የወንድሜነ በራስ መተማመን ሊሸረሸር ይችላል በዚህ ስለዚህ ነው ጫናውን ቀነስ አድርጉላቸው ብሎ ለቡድኑ ጤፍ የምትፈልጉ
አንድ የተለመደ ቲዮሪ አለ ኮመን ዊስደም እ በኮመን ዊስደም ምን ሰዎች ምን ይላሉ በጣም ማሸነፍ ያለብህ ጨዋታ ላይ በጣም ማሸነፍ ያለብህ የማሸነፍ ጫና ያለብህ እንደ ትላንቱ አይነት ጨዋታ በኢትዮጵያ ቡና ስፖርተኞች ወይ ተጫዋቾች ከአቅማቸው በላይ ጥረት ሊያደርጉ ይችላሉ አይደል ከአቅም በላይ ጥረት ማድረግ ደግሞ ምን ለውጤት ያበቃል የሚል እሄ እንዲሁ በተለምዶ የሚታመን አስተሳሰብ አለ በከፊል እውነትነት ሊኖረው ይችላል ዘላን አሁን ሳይንቲስቶች የስፖርት ስነልቦና ባለሙያዎች የሚሉት ግን ያ እውነትነት ሊኖረው ይችላል ነገር ግን የግድ በአሸናፊነት ግን ያበቃል ማለት አይደል ይሄንን ደጋፊዎች ልብ ብለው እንዲያደምጡኝ ይፈልጋሉ እና ደግሞ የመንሱር ሐሳብ አይደል ጥናቶች ላቀርብ እዚህ ጋር አንድ እስራኤላዊ ስነልቦና የስፖርት ስነልቦና ባለሙያ አሉ ያየር ጋሊሊ የሚባሉ እሳቸው ይሄንን ጉዳይ በደንብ ያብራሩታል አንድ ቡድን በጫና ውስጥ በጣም በሚገባበት ጊዜ ጥረቱን ይጨምራል የማሸነፍ ግዴታ ነው በዚህ ጨዋታ በሚባልበት ጊዜ ነገር ግን የግዴታ በአሸናፊነት ተጠናቀቃል ማለት ግን አይደለም አሉ ኔሰሰሪ ማለት በአንዳንድ ጨዋታዎች ላይ በአሸናፊነት ፍሬያማ ሊሆንልህ ይችላል ያ ከመጠን ያለፈው ጥረት ትጨምራለ ነገር ግን ሌላ ደግሞ ኔጌቲቭ ጫና ደግሞ አለ እና ምን አደረጉ በአሜሪካ ቅርጫት ኳስ ስፖርት ላይ 30 አመት ወደ ኋላ ተመልሰው የውጤት ሁኔታዎችንና የውጤትና የውጤት ሁኔታዎች ጥልቅ ጥናት አደረጉ በዚህ በዩኒቨርሲቲ ደረጃ ማለት ነው እና ቡድኖች በአጣዳፊ ውጤት ፍለጋ ውስጥ ሲገቡ ጥረታቸውን ቢጨምሩም ግን ውጤታቸው ይበልጥ እንደሚበላሽ አረጋግጫለሁ ብለዋል አሁን ይሄ እንደ ማስተማሪያ ያገለግላል ልክ እንደ ነው በኢኮኖሚክስ ስነ ልቦና ምን ይባላል ኤክስፔክትድ ዩቲሊቲ ቲዮሪ የሚባል ነገር አለ ጥረትህ ውጤት ባመጣ ቁጥር ትጋትህ ትርፋማ ባደረገህ ቁጥር የበለጠ ታታሪ ትሆናለህ የበለጠ ፐርፎርም ታደርጋለህ በእኛ ስራ ይው ብዙ አድማጭ ባገኘህ ቁጥር ብዙ ኃላፊነት ይሰማብሃል ዳ ጥረትን ትጨምራለህ በተቻለ መጠን ለአድማጭ የምትሰጠው መረጃ ትንተና የሆነ ውሃ እንዲያ የሚያነሳ እንዲሆን ጥረት ታደርጋለህ ወይ በንግዱ ዓለም ላይ ካየህ አንድ ነገር ያመርታል አንድ ድርጅት ያመርት ቶሎ ሲነሳለት በጣም ገበያው ሲሰፋ ስለ ጥራቱ በደንብ ማሰብ መጨነቅ ይጀምራል ይበረታታል በጣም እና ብዙ የስፖርት ስነልቦና ጥናቶችም ብዙ ጫና ማሳደር በስፖርተኞች ላይ ቾኪንግ የሚባል አንድ ኢፌክት እንደሚያመጣ ይናገራሉ እቺን ቃል ያዟት እንግዲህ ቾኪንግ CHOKING ነው ቁንጣጣ ነው ማለት ነው ከቀጥታ ከተረጎመው ግን እዚህ ጋር ሌላ ነገር ይሄ ደግሞ 2008 ላይ የተደረገ ጥናት ነው በቡንደስሊጋው ከ1963 እስከ 2004 ድረስ የተመቱ ፍጹም ቅጣት ምቶችን ሰበሰቡና አጥኚዎቹ ሁሉንም ተመለከቱ እና ብዙ በሜዳ ላይ ከባድ ጫና ባለባቸው ጨዋታዎች ይሄ ማስት ዊን ጌምስ የሚባሉ አሉ እንደ ትላንትና ኢትዮጵያ ቡና ከወልቂጤ ጋር ይሄን ጨዋታ 3 ነጥብ አግኝቼ ወደ አሸናፊነት መመለስና ከዚህ ከወራጅ ቀጠና መውጣት አለብኝ በሚል ጫና ውስጥ ደጋፊውን ማስደሰት አለብኝ በሚል ጫና ውስጥ በሚገባበት ጊዜ የሚገኙ ፍጹም ቅጣት ምቶች በቡንደስሊጋ ውስጥ ሲታዩ በሜዳ ላይ ስትጫወታቸው እነዚህን ጨዋታዎች ብዙ ይመክናሉ ፍጹም ቅጣት ምቶች ይስቷቸው ምክንያቱ ደግሞ ያ ተጨማሪ ፕሬሸር ነው በተጫዋቾች ላይ የሚያሳድረው በሜዳ ላይ የመጫወት ተጨማሪ ፕሬሸር አየው አዲስ አበባ ስቴዲየም ላይ ኢትዮጵያ ቡና ከዚህ በኋላ በተጫወተ ቁጥር በዚህ ቾኪንግ ኢፌክት ውስጥ ሊገባ ይችላል ተጫዋቾች ሊብረከረኩ ይችላል ጫና ጥሩ ነው ይላሉ እኛ ቀድም የጠቀስኳቸው ስፖርት ስነልቦና ምሁር ጫና ጥሩ ነው ነገር ግን ጫና መጥፎ የሚሆንበት ጊዜ ግን አለ በጣም ሲበዛ በተጫዋቾች በስፖርተኞች ላይ ጫና ጥሩ ይገፋል ጫና በልኩ ሲሆን በጣም ሲበዛ ግን መብረክረክ ትጀምራለህ በራስ መተማመን ይወርዳል ብሳሳትስ የሚል ፍርሃት ውስጥ ትገባለህ
እና የተሰሩ ጥናቶች ሁሉ የሚያሳዩት በአገራችን እንዲያነ ጥናት ስለሌለ አም ሶሪ በቃ ልገልጽ አልችልም። በስፖርተኞች ላይ በውድድር ላይ በፉክክር ላይ እግር ኳስን በተመለከተ የተሰሩ ጥናቶች የሉም በዚህ ደረጃ የምሁራን ጥናቶች። ስለዚህ መጽሐፍትን ስታገላብጥ ምታገኘው በዓለም አቀፍ ደረጃ የተሰሩ ይሄንን የመሰሉ ጥናቶች። ይሄ ለአሰልጣኞች ብቻ ሳይሆን ለቢዝነስ ማናጀሮችም ይሆናል፣ ለጦር መሪዎችም ይሆናል። ከባድ ጫናውስ በገባህ ቁጥር ጫናው ከመጠን ባለፈ ቁጥር ውጤታማ ወደ ዓለም ሆን ትሄዳለህ። እና አሁን ደጋፊ እንግዲህ ይወል በጣም መጠኑን አልፎ በሜዳ ላይ ሁሌ ጫና የሚያበዛ ከሆነ እነዚህ ልጆች ምን ይሆናሉ? ኳስ የቶኪንግ ኢፌክት ሰለባ ይሆናሉ ማለት ነው። ትላንትና ይሄን አላየም አይተናል። ይሄን አይተናል። ጎል ከተቆጠረ በኋላ በተለይ ጎል ከተቆጠረ በኋላ በተለይ ከእረፍት ከገቡ በኋላ እና የደጋፊዎች ባህሪ ይወል ይሄ ነው የእግር ኳስ ደጋፊዎች ባህሪ። 2017 ዓለም ዋንጫ ሊጀመር ሲል ሊዮኔል ሜሲና አርጀንቲና ላይ ያለውን ጫና መቼም ታውቃለህ። በአርጀንቲና ህዝብ አንተ ለባርሴሎና ይሄን ሁሉ ክብር አምጥተሃል ለሀገር አልሰራህም የሚባል እንዲያውም አንተ ስፔናዊ እንጂ አርጀንቲና አይደለም እየተባለ የሚወቀስ ዓለም ሁሉ የዓለማችን ትልቅ ተጫዋች ነው ሲለው ከፊል አርጀንቲና ግን ገና ነው ለዛ አይበቃም የሚለው ሊዮኔል ሜሲ ቡድኑን እየመራ ወደ ብራዚል ሲሄድ የወቅቱ የአርጀንቲና ፕሬዝዳንት ማውሪሲዮ ማክሪ ፉትቦልን በጣም ያውቁ ሰው ናቸው። የቦካ ጁኒየርስ የቀድሞ ፕሬዝዳንት እንደነበሩ እናቃለን። ማውሪሲዮ ማክሪ ቡድኑን ሲሸኙ ታዲያ በቡራኪያቸው ይሄንን ተናገሩ። የቻላችሁትን አድርጉ፣ ብታሸነፉ ደስ ይለናል፣ ብትሸነፉ ግን አትጨነቁ፣ እንወዳችኋለን። ይሄ ከፊል እውነት ነው ያለው፣ ከፊል እውነት ነው ያለው። እንደው ጫናውን ለመቀነስ ዘላለም ያውም እግር ኳስን የሚያቅ ያውም የቦካ ጁኒየርስ እንደዛ አይነት ጽንፈኛ ስሜት ያዩ ደጋፊዎችን ሲመራ የነበረ ፕሬዝዳንት የሀገር ፕሬዝዳንት ስለሆነ ዲፕሎማት ሊሆን ፈልጎ ነው እንጂ በሜሲና በአርጀንቲና ላይ የነበረው ጫና በጣም ከባድ እንደሆነ ስለሚያቅ ነገሩን ሊያቀዘቅዝ ፈልጎ ነው እንጂ ዘላለም ከልቡ አልነበረ። በኋላ እኮ ቆይተው አርጀንቲና ብራዚል ከገባ በኋላ የአርጀንቲና ቡድን አይ ማሸነፍ ወሳኝነት አለው እያሉ ሲናገሩ ነበር ፕሬዝዳንት። የአርጀንቲና ህዝብ እውነት እንደት እንዳለው ይወል ከውድድር በፊት ሁሌ ጊዜ ይሰጣቸዋል፣ እንዲናረጋ እንዲደረጋል፣ አይዟችሁ ብትሸነፉም እንወዳችኋለን፣ ብትሸነፉም በሌላ ጊዜ ትሰሩታላችሁ፣ ሌላ እድል አለ ይባሉና ውድድር ውስጥ ገብተው ግን ቡድኑ ሲሸነፍ ምን ይሆናል? ጫና ይጀምራል። እና ምን ልልህ ነው ከመጀመሪያውኑ የካሳይ ፕሮጀክት በኢትዮጵያ ቡና ሲጀመር ጊዜ ያስፈልጋል ሲባል ልክ ነው ብዬ እኔ ደግፌያለሁ። ምክንያቱም የጨዋታ ስልት ያላቸው አሰልጣኞች በብዛት እንዲመጡ ስለምፈልግ የዘወትር ህልሜ ነው። 16ቱንም ቡድኖች ምን አለ ታክቲካዊ ትንተና መስራት በሚያስችለን መልኩ የየራሳቸው የጨዋታ ስልት ቢኖራቸው እንላለን። እና አሁን የካሳይ ቡና መጣና ብዙ የምናወራለትን በር ከፈተልን የእውነት ነው። ግን ከመጀመሪያውኑ ስጋት የነበረው ግን እውነት ይሄ ጊዜ እንሰጣለን የሚባለው ነገር እውነት ነው ወይ? እውነት ከልብ ነው ወይ? ነገሮች ብሎኑ ጠበቅ ሲል ሁሉ ይሄም ቃል ይነገራሉ በድጋሚ ያ ነበረ ጥርጣሬ። አሁን ሽንፈቶች ሲመጡ ወደ ሪሊጌሽን ዞን ውስጥ እንደዚህ ወራጅ ቀጠና ውስጥ ቡድኑ ሲገባ መንገታገት ሲታይ ይወል ትግስት አመታ እና ደግሞ ጊዜ ሲባል ምን ያህል ጊዜ ነው? ጊዜ ሲባል ደግሞ ምን ያህል ጊዜ ነው? በዚህ በኩል ኢትዮጵያ ቡና ከፍተኛ ኃላፊዎች የተናገሩት ነገር አለ አንረሳውም ማለት በጋዜጣዊ መግለጫው ላይ አንዱን አመት ምንም አንጠብቅበትም ሁለተኛው አመት ላይ አንዱን አመት ምንም አልጠብቅበትም በራሱ መብራራት ነበረበት። እዚህ የቡድኖች ሁሉ ወርስት ማየት ምራል ዘላለም መውረድም አለ እና እዛ ጋስ እንዴት ነው ቡድኑ እንዴት ነው ክለቡ ይሄንን ነገር ነው? በካሳይ ላይ እምነት መጣል በጣም ጥሩ ነው
መደገፍ በጣም ጥሩ ነው፣ ጊዜ መስጠት ጥሩ ነው። ግን የጊዜው ርዝማኔስ እስከምን ድረስ ይሄ ጥያቄ አልተመለሰም። እና አሁን ኢትዮጵያ ቡና በዚህ ፈተና ውስጥ ነው ያለው። እስካሁን አሁን ሰሞኑን የቦርድ ስብሰባዎች ሲደረጉ ምንጮቻችን በቦርድ ውስጥ የነበሩ ስብሰባ አጀንዳዎች ምን እንደሆኑ ስንከታተል ነበር። የካሳይ ጉዳይ አጀንዳ ነበር፣ ያንዳንድ ተጫዋቾች ጉዳይ ግን አጀንዳ ነበር ባለፉት ሰሞን የቦርድ ስብሰባ። አሁን ከአሰላለፉ እስካሉት አንዳንድ ተጫዋቾች ቆይ ለጊዜው ማብራሪያውን አላቀርብም አጀንዳ ሆኖ ሲያነጋግር ነበር። የኮንትራታቸው ያለቀ ያለ ተጫዋቾች አሉ፣ የነሱም ጉዳይ እንደዚሁ ያማኑኤል ኮንትራቴ ድረስ ነው ለምሳሌ። እና እንደዚህ ይሄ አሁን የካሳይ የቡድኑ ውጤት ማጣት ጉዳይ አጀንዳ አይደለም። ግን ቢሆንም የቦርዱ አባላትም ደጋፊዎች ናቸው። የትላንቱ አይነት ጨዋታ ደግሞ ያስከፋል እንደ ደጋፊ። አሁን በዚህ ሁኔታ ላይ ነው ያለው ኢትዮጵያ ቡና በዚህ ፈተና ላይ። በተለይ ካሳይና ረዳቶቹ ይሄንን ቡድን ወደ አሸናፊነት መመለስ አለባቸው። መመለስ አለባቸው ስንል በጨዋታ በስልት እምነት ላይ መጽናት ጥሩ ነገር ነው ዘላለም፣ ግን ፕራግማቲስት መሆንም ደግሞ ያስፈልጋል። በካሳይ ፕራግማቲዝም ላይ ስመለከት ነበር መጀመሪያ ጨዋታዎች ላይ። አሁን ግን አንድ አይነት እየሆነብኝ ነው ይሁድ ተጫዋቾች ከመቀየር ውጪ ባሰላለፍ ውስጥ አንድ አይነት አጫውት አንድ አይነት። ይሄ አንድ አይነት ደግሞ ፕሬዲክተብል የሆነ አጫውት ደግሞ ለተጋጣሚ በጣም ይመቻል፣ ሁሉም ይያወቀበት። ከዚህ በኋላስ ከወልቂጤ የበለጠ ሰበታ ታክቲካሊ የተሻሉ ተጫዋቾችና አሰልጣኝ አሉ። በታክቲኩ ረገድ ኢትዮጵያ ቡናን ከበለጥክ የመሸነፍ እድሉ ሰፊ ነው። ስለዚህ ነው ኪል መቀየር አለ። ይሄ አድማጮችም ይላሉ ፕላን ቢ ያስፈልጋል። ይሄ ቡድን በዚሁ ይኸውልህ የጨዋታ ስልት መሰረት ላይ ሆነ ተቀያሪ እቅዶች ትላንትና የቡድኑን የኋላ ቢልድ አፕ ከኋላ ለመውጣት በሚያደርገው ጥረት የሚሰሩ ስህተቶችን ስንመለከት ምን አለበት ካሳይ በፋና ቴሌቪዥን ላይ ያቀረብነውን የምስል ትንተን ቢያየው አልኩኝ። ምክንያቱም እዛ ላይ በዚህ ቢጫወት የተሻለ መፍትሄ አለው የሚል ትችት ብቻ ሳይሆን መፍትሄ አለው አቦ መፍትሄ ቀርቧል። በአንድ ፒቮት ነው ለመውጣት የሚሞክረው ከኋላ ቢልድ ሲያርግ አማኑኤል ብቻ ነው የሚቀረው። እና ሁለቱ የማል ተከላካዮች በተጫዋቾች በቅርብ ርቀት ፕሬስ ከተደረጉ ወይም የኳስ ማቀበያ ሌኑ ሲዘጋባቸው ግራ ይጋባሉ። ሁለቱ ስምንት ቁጥሮች ለምን ላይ ይቆማሉ? በዛ ሰዓት አንዱ ይምጣ ከአማኑኤል ጎን ሆኖ። እስቲ ተመልከቱት የፋና ቲቪ ላይ በነግነ ግርማቸውና ሉል ሪጎሪ የሚባለው ፕሮግራም ላይ ጋብዘውኝ ያቀረብነው ትንተናል የኢትዮጵያ ቡናና ቅዱስ ጊዮርጊስ ጨዋታ ላይ እና መሰረታዊ ችግር ሆኖ ታይዋል። ይሄ በአንድ ጨዋታ ስንት ጨዋታ አየን ኢትዮጵያ ቡና ከሲቲ ካፕ ጀምሮ? ይሄ ቢሆን ኖሮ ይኸውልህ ቢልድ አፑ ላይ ቡድኑ እንዴ ከረፍት በኋላ እኮ ከ45ኛ ደቂቃ እስከ 55ኛ ደቂቃ ባልሳሳት የመሃል ሜዳውን አላለፈ ኳስ የመሃል ሜዳውን መስመር ለማለፍ 10 ደቂቃ ገደማ ፈይቶበታል ቡድኑ። ደጋግሞ ኳላይ ነው ይበላሽበታል፣ ደጋግሞ ነው ይበላሽበታል። ይሄ ሰዓት አሁን የሲዝኑ ይሄ ወቅት ካየው እንዲህ አይነት ነገሮች ቶሎ መሻሻል ያለባቸው ወቅት ላይ እንደቀ እና አማራጮች አሉ። ስለዚህ በዛው የጨዋታ ሐሳብ መሰረት ያው ሆኖ ግን አሉ አይደል አንዳንድ ነገሮችን ደግሞ እየቀያየርክ ደካማ ጎንህን ታርማለህ። ይሄንን እያደረገ አይደለም ኢትዮጵያ ቡድን። አንድ ብቻ አይደለም ሁለት ሶስት አራት አማራጮች አሉ ኳላ የምትወጣበት መንገድ። እና ቡድኑ ደግሞ ፕሬሲንግ ሬዚስታንት አይደለም። ፕሬስ ካደረከው እንደውም እኮ በቅጡ ፕሬስ አይደረግም። ልንገርህ በቅጡ ፕሬስ አሁን ትላንት ከረፍት በፊት ወልቂጤዎች አቤት የወልቂጤ ሁለት የፊት አጥቂዎች በአራት አራት ሁለት ቅርጽ በሚመስል የሚሰጡት ለተከላ ኢትዮጵያ ቡና የሚሰጡት ተከላካዮች የሚሰጡት ጊዜና ቦታ በጣም ሰፊ ነው። ከረፍት በኋላ ነው እንደውም ቁጥራቸውን ማበርከት የጀመሩት ወደፊት። በአግባቡ ግን ፕሬስ የሚያረጋቸው ቡድን ቢሆን ደግሞ ምን ያህል እንደሚቸገሩ በብዙ ጎል ልዩነት ሊሸነፍ የሚችል አደጋ ነው የሚጋረጥባቸው። እና የኋላው መስመር የጨዋታ ሐሳብ ተቀያሪ ቅድ ይፈልጋል፣ ሁለተኛ ፕላን ቢ ይፈልጋል። ተጫዋች መቀየር ብቻ አይደለም ፕላን ቢ፣ አስተሳሰብ፣ ሐሳብ መቀየር፣ ስልት መቀየር፣ መዋቅር መቀየር፣ የተጫዋቾች አቋቋም መዋቅር መቀየር ይፈልጋል። አሁን ካየው ከኋላ ትሪያንግል ነው ያለው።
ፈቱዲን አማኑኤል ወንድሜ ነው። ይሄን ትራያንግል ወደ ስኩዌር ቀይረው ለምሳሌ ፍቅረ ኢየሱስ ይምጣ። ወንድሜ ነው ፍቅረ ኢየሱስ አማኑኤል ፈቱዲን ይሁን በዛ ቢልድ አፕ ፌዝ እና ፈቱዲን ኳሲዝ አማኑኤል ማርክ ቢደረግ እንኳን ፍቅረ ኢየሱስ በእንቅስቃሴ ነው ከዛም ይመጣውና ራሱን አንድ ስፔር ማን ታገኛለ ነፃ የሆነ ተጫዋች ኳስ ያገኛል እሱ ከዛ ፕሮግረሲቭ ይሆናል ይቀጥላል ማለት ነው። አንድ በጣም አስፈላጊ ንግግር ላቀርብና ወደ ረፍቱ እንሂድ ዘላለም። እነ ለንዚ ለፖዚሽን ላይ ሐሳብ ላላቸው አሰልጣኞች እኚህ ሁዋን ማሊዮ የተባሉት አሰልጣኝ ትንተና ብዙ መሰረትና ፍንጭ ሰጣቸዋል። አሁን ጋርዲዮላ በጣም ተመረ ያለው ከሚላቸው አሰልጣኞች አንዱ ነው ሁዋን ማሊዮ። እና ስለ ቢልድ አፕ ምን አሉ መሰለ everything is much easier if the first progression of the ball is clear ቡኑ በፖዚሽን የሚጫወት ከሆነ የመጀመሪያው ፌዝ ላይ ያለው ገና ግብ ጠባቂው ለተከላካይ ሰጥቶ ከኋላ ለመውጣት በሚያደርገው ጥረት እዛ ፕሮግሬሽን ላይ ያለው ኳስ ጥርት ካለ በደንብ የጠራ ቅብብል ተደርጎ መውጣት የሚችል ከሆነ ሁሉ ነገር ከዛ በኋላ መልካም ይሆናል። እዛ ያ ከተበላሸብህ ዘ ሆል ቡድን ነው የሚበላሸው። የፖዚሽን ቡድኖች በቢልድ አፕ የሚያምኑ ፖዚሽን ቡድኖች ሁሉ ይሄንን ነገር ይቀበላሉ። በኢትዮጵያ ቡና ትላንት የሆነው ታዲያ ከዚህ በተቃራኒ አርማዎቻችን መለሳለን። ብስራት ስፖርትን በተወዳጁ ብስራት FM 101.1 ያደመጣችሁ ትገኛላችሁ። እስቲ መልክቶችን ተወሰንተን መልከት። ተክሉ ከአውቶቡስ ተራ ሰላም መንሱርና ዘላለም የካሳይ ፍልስፍና ጊዜ የሚፈልግ ነው። በዛ ላይ ሰበሰባቸው ልጆች አብዛኞቹ ለፍልስፍናው አመቻ አይመስሉኝም። ደግሞ አብዛኞቹ ወጣቶችና ልምድ አልባ ናቸው። ጊዜ ከሰጠነው አሁንም ደግሞ አለው በካሳይ ሙሉ እምነት አለኝ ተአምር ያሳየናል ብሏል። ሰለሞን ታደሰ ያኢ ደግሞ የካሳይ ፍልስፍና እንግዲህ ሁሉም ፍልስፍና ያያለው ነው እንደተጻፈ ላውር እንደወረደ ላንበቡ። የካሳይ ፍልስፍና ተግባራዊ መሆን የሚችለው እነዚህ መሰረታዊ ምክንያቶች ሲሟሉ ነው። አንድ ጥሩ ሜዳ፣ ሁለት የተረጋጋ ደጋፊ፣ ሶስት ጥሩ ስነ ልቦና ያላቸው ተጫዋቾች ሲኖሩ፣ አራት ኳስ መስሎ መጫወት የሚችል ተከላካይ፣ አምስት ጨራሽ አጥቂ ሲኖር ይላል። አዎ ይሄንን ሁሉ ማምጣት ደግሞ ከጥሩ ሜዳ በስተቀር ያሰልጣኝ ስራ ነው። አሰልጣኞች ውጤት ባመጡ ቁጥር ደጋፊ ይረጋጋል። ጥሩ ስነ ልቦና ያላቸው ተጫዋቾችንም መፍጠር ይችላሉ። ኳስ መስጠት መጫወት የሚችል ተከላካይ መፍጠር ይችላሉ። እንዲሁም ደግሞ ሂደቱ ከኋላ ጀምሮ እስከፊት ድረስ የተዋቀረ ከሆነ ደግሞ ጎሎችን ማስቆጠር ይችላሉ። አጥቂው ባያገባ እንኳን ሌሎቹ ማስቆጠር የሚችሉበት እድል ይፈጠራል ማለት ነው። እና የሐሳቡ እነዚህን ነገሮች መያዝ አለበት ብሎናል አድማጫችን ሰለሞን ታደሰ ያኢ። ዮናስ ዮኒ ደግሞ የኢትዮጵያ ቡና ደጋፊዎች ውጤት በጣም ይፈልጋሉ። ይሄ ደግሞ አሁን ባለው የካሳይ ፍልስፍና ደጋፊዎች መካከል ሰፊ ክፍተት ፈጥሯል። በጣም ለካሳይ ጊዜ መስጠት አለበት። የትላንቱ ጨዋታ ላይ ከረፍት በፊት መጨረስ ነበረበት። ምክንያቱም አዳነ ከወጣ በኋላ ነው ወልቂጤ ቡና ጨዋታ አዳነ ከወጣ በኋላ ነው ቡና ጨዋታ የተበላሸው ብሏል። በአጠቃላይ ገና ብዙ ስራ ይጠብቃል። ለካሳይ ደጋፊው ትግስት ይስጥ ብሏል። ቀደም ሲል ቃል እንደገባሁት እንግዲህ ድጋፍ የሰጡ አስተያየቶችን ነው እዚህ ጋር ያከልኩት። ሆፕ ስሚዝ ደግሞ ማጥቃት የእግር ኳሱ አካል መሆኑን የረሳ ቡድን ነው ይላል። በተቃራኒው እንዳለ በዚህ አጫውት በ90 ደቂቃ ውስጥ አንድም የተሰነጠቀ ወይም በረጅም የተጣለ ወይም ከክንፍ ሴንተር የተደረገ ኳስ አላገኘንም። በአመቱ ለእንዳለ ታስቦ የተሰጡ ኳሶች ከ6 አይበልጡም። ስንት ጎል እንዳለው ማየት ብቻ በቂ ነው ብሎናል። ሲየቡና ደግሞ በኔ እይታ ግብ ጠባቂውና አጥቂዎቹ ጋር ነው በጣም መሰራት ያለበት። እንዴት 4 አመት የተሰጠው አሰልጣኝ 1 አመት ሳይሞላው ልንወቅሰው አይገባም ማለት ነው። ውጤቱ አያስደስት ይሆናል። ትግስት ግን በጣም ያስፈልጋል ብሏል። ሰላም መንሱርና ዞላ ይላል። ፍሬስም ተስፋዬ ደግሞ ኢትዮጵያ ቡና ዝብርቅርቅ ያለ ፍላጎት የማይታይበት ስራን በተገቢውና በአግባቡ ማከናወን የተሳነው ቡድን ነበር። ለኔ አንድ ቡድን አላማ ከሌለው እንዴት ውጤታማ ይሆናል? በነገራችን ላይ ክለቡን ሳይሆን አላማ የለውም ያልኩት ቡድኑን ነው። በተረፈ ተከላካይ ክፍሉ በዚህ ደረጃ ለመጫወት ብቁ ናቸው ብዬ አላስብም። አመሰግናለሁ። ፍሬስም እባላለሁ ብሏል። ዋንዳ ፒዶ ኮፊ ደግሞ ክለቡ ባሁን ሰዓት ትልቅ ለውጥ ያስፈልጋል። አሰልጣኙ ተቀያሪ ቅድ የለውም። ካጥቂ እንዳለ
ደባልቄ ይልቅ ተከላካይ ፈቱዲን እኮ ሁለት ኳስ ሞክሯል እና መንሱር ቡና ያጥቂ ገበያ ላይ ካልወጣ የምንወደውን እና የምንኖርለትን ክለብ የምናጣ ይመስለኛል ብሏል። ይሄ እንዳይሆንብህ ነው ምኞታችን ውድ አድማጫችን። ትላንትና አቡበከር ሲገባም ተቀይሮ ሲገባም ደጋፊው ገና ሲያሟሙቅም የነበረውን አቀባበልም ማየት ምን ያህል ደጋፊው በአጥቂ መስመር ላይ እንደ ተጨነቀ የሚያሳይ ይመስለኛል። አዎ ትላንትና እንግዲህ የመጀመሪያው አጋማሽ ጨዋታውን በኢትዮጵያ ቡና የበላይነት የተጀመረ ቢሆንም ወልቂጤዎች ወደ ቡና የግብ ክልል ተጠግተው ከመጫወት ይልቅ ወደ ራሳቸው የግብ ክልል በመቅረብ ጥንቃቄ የተሞላበት ጨዋታ መርጠው ሲጫወቱ እንደነበረ ተመልክተናል። ብዙም ቡናን ሳይጫወታቸው በመጫወታቸው ኢትዮጵያ ቡና ኳስን በነጻነት በራሳቸው ሜዳ ሲቀባበሉ ነበር የተመለከትነው። ሆኖም ግን ያው በ10ኛው ደቂቃ ላይ አህመድ ረሺድ የሰራውን የማቀበል ስህተት ተጠቅሞ ነው ረጅምና ፈጣኑ የወልቂጤ አጥቂ አህመድ ሁሴን በወልቂጤ የመጀመሪያውን ጎል አስቆጥሮ በመሪነት የቀጠለው። ከዛ በኋላ እንግዲህ ወልቂጤዎች ጎል ቢያስቆጥሩም አሁንም በዛው የመከላከል አቋማቸው ሳይለቁ በጥንቃቄ ቢጫወቱም በ29ኛው ደቂቃ ላይ የፍቅረ ኢየሱስ በሳጥን ውስጥ ያገኘውን ኳስ ከመረብ በማሳረፍ አንዳቻ አድርጓቸዋል። አንድ ለአንድ ከተጠናቀቀ በኋላ ሁለተኛው አጋማሽ ግን ወልቂጤ የጨዋታቸውን ለውጥ አድርገው በመጣት በተለይ ኢትዮጵያ ቡና ኳስን ከግብ ክልላቸው እንዳይጀምሩ ጫና በመፍጠር የጨዋታን ተንተርሰው ነበር የገቡት ማለት ይቻላል። በዚህም ቡና ፕሬስ በሚያርጓቸው ጊዜ ያው በጣም ከተከላካዩም ግብ ተባቂውም ስቶችን ይሰሩ ነበር። እንደውም አንዳንዴ የዘነጉት የወልቂጤ ተጫዋቾች ሲያልፉ የወልቂጤ አሰልጣኝ ደጋረገ ይግዛው ተመለሱ እንዳለ በብዛት ወደ ኢትዮጵያ ቡና ግብ ክልል እንዲመለሱ በእጅ ምልክቶችን ያሳዩቸው ነበርና በዚህም ስተት በረከትም ተከላካዮችም ስተት ሲሰሩ በተለይ ጫላ ተሽታና ጎሉን ያስቆጠረው አህመድ ሁሴን ያለቀላቸው ሁለት ሁለት ኳሶችን ስተዋል አመከኑ እንጂ እነዚህ ንድሎች ቢጠቀሙ ደግሞ የበለጠ ማሸነፍ ይችሉ ነበር። ወልቂጤዎች በተደጋጋሚ ሁለተኛ እንደውም እቅድ ይመስለኛል መንሱሬ እና አማኔል በጣም የወልቂጤ ተጫዋቾች ከበው ሲይዟቸው አማራጭ ሲጠፋ ሁለተኛው ፕላን የሚመስለኝ እንደውም በረከት ለአህመድ ረሺድ ሁለተኛው ቢ ፕላን ይመስለኛል። ግን እንደዚህ አይነት ኳሶች ተደጋጋሚ ስትሳሳት ሌላ ቀደሙ መሄድናለብና ተመልካች ደግሞ ጩኸቱን እንደዚህ ሲያሰማ ግብ ጠባቂዎች ምን ያህል እንደሚረበሹ ማለት ይሄ ነው ያነጋግረን የሚገባ ጉዳይ። በመጀመሪያ ከስለ ደጋረገ ይግዛው የወልቂጤ አሰልጣኝ ፕሮአክቲቭ ማነው ሪአክቲቭ ሆኖ ለመጫወት የመጣው ኳሱን ለኢትዮጵያ ቡና ይሰጥና የተገኙ በማፈግፈግና በአጥሮች መካከል ያለው ልዩነት በተቻለ መጠን ለማጥበብ በመሞከር ከዛ በሚገኙ ድሎች ደግሞ መልሶ ማጥቃት። ግን በተደራጀ አስተሳሰብ አይደለም ሐሳቡ መጥፎ አይደለም። ከታች ዲቪዥን የመጣ ክለብ አወይ እንግዳ ቡድን ነው ለትላል ብዙ ደጋፊ ፊት በጣም በበዛ የተጋጣሚ ደጋፊ ፊት ነው የሚጫወተው። ይሄንን ቢያደርግ ይሄ ጥፋት ነው ማለት አይቻልም። ግን አፈጻጸሙ ግን ባልተደራጀ ሁኔታ ትላንትና ወልቂጤ ትንሽ ከዚህ ትንሽ ይውል ትንሽ ኦርጋናይዝድ ቢሆን ከዚህ በላይ ትንሽ ብዙ አይደለም ትንሽ ከፍ ቢል ያደረጃጀት የአወቃቀር የኦርጋናይዜሽን ሁኔታ ኢትዮጵያ ቡና አሸንፎ መውጣት የሚችልበት ነበር። እና አሰልጣኙ አንድ ቦታ ላይ እንደው ሰባት ተጫዋቾችን ጠርቶ ሲመክራዩ ይሄ በጣም ሜዳ ላይ እንዳልተሰራ ነው ማለት ሜዳ ላይ ተሰራ ነገር ቢሆን ኖር ሰባት ተጫዋች ሰባት ቁጥር 1 2 3 4 ሰባት ተጫዋች ተች ላይኑ ላይ በሆነ ጨዋታው ፖስት ያረግ መጡ ጠራቸውና ሰባት ተጫዋችና አሰልጣኞቻችን ከዚህ በላይ ኦርጋናይዝ የሆኑ ቡድኖችን ለመስራት ስራው ማለቅ ያለበት ሜዳ ላይ ማነው ልምምድ ሜዳ ላይ እንጂ ጨዋታ ላይ አይደለም። ስለዚህ ብዙ የፕራክቲስ አውራችን መጨመር አለበት በያስባሉ የልምምድ ሰዓታችን በሜዳም ይሁን በክፍል ስራ በቤት ስራ ውስጥ በክፍል ሌክቸር ላይ ወበመሳሰሉት ብቻ ከተጫዋቾች ጋር የሚያሳልፉት ጊዜ መቆየት መጨመር አለበትና ያነሰ ነው ይመስለኝ። እንግዲህ እንደገና ደግሞ የስልጣናው መንገድም መታየት አለበት። ካሳይ ላይ ራሱ ይሄን ነገር አነሳል። ካሳይ ሐሳብ አለ። ይሄን ሐሳብ ግን ለተጫዋቾች በማስረጽ በኩል ምን ያህል ብቃት እንዳለው አላውቅም እርግጠኛ አይደለሁም። ይሄ ቢሆን ቶሎ ማስረጽ የሚችል አሰልጣኝ ከሆነ ጊዜውን ያሳጥርልሃል የውጤታማነቱ ጊዜን ያሳጥርልሃል ያውም ያንተ መንገድ ውጤታማ ከሆነ ማለት ነው።
እና አሰልጣኙ ሐሳብ ሊኖረው ይችላል ቲዮሪው ግን ቲዮሪውን ወደ ተግባር ለማስረጽና በተጫዋቾች አእምሮስ ለመግባት ደግሞ የሚችል ብቃትም ያለው መሆን አለበት በተጨማሪ ደግሞ ሜዳ ላይ የምትሰራው ልምምድ ደግሞ በጣም ኢፌክቲቭ መሆን አለበት ውጤታማ ቶሎ ተጫዋቾችን የሚያቀናጅ እነዚህ ይሄ ነገር ነው ለሁሉም የኢትዮጵያ ፕሪሚየር ሊግ ክለቦች አሰልጣኞች የሚሰራው ለሁለቱ ብቻ አይደለም እንጂ ከዛ ውጪ ደጋረገ ከረፍት በኋላ ከረፍት በፊት የነበረውን ስተት አርሟል ከረፍት በፊት እንዲያው የወልቂጤ ተጫዋቾችን በኢትዮጵያ ቡና ግማሽ ሜዳ ላይ አስገብተ ብታጫውት የበለጠ ውጤት ያመጣል አብዝተ ብታጫውት ከረፍት በኋላ ነው ያበዛው ወይም ፕሬስ ለማድረግ ሙከራ ያደረገው ፕሬሲንጉ ግን ግራሚ ገባ ነው ማን ኦሪየንትድ ነው ወይስ ፓሲንግ ሌን የማቋረጥ ፕሬሲንግ ነው ወይስ ዞናል ዝብርቅርቅ ያለ ነገር አለው ግን ቢሆንም ያ ሐሳብ ግን እንዳለ ደግሞ ትላንት ማለት ከኢትዮጵያ ቡና ጋር የሚጫወቱ ቡድኖቹ ይሄንን ሲያደርጉ 50% ከተገበሩት እንኳን ኢትዮጵያ ቡና ተከላካዮች ላይ ችግር ጫና ሲፈጠር ያያየን ነውና ደጋፊው ቅር የሚያሰኘው ይሄ ነው አሁን እንግዲህ ቀደም ሲል የግብ ጠባቂው ነገር አንስተሃል ግብ ጠባቂው በረከት እውነት ስዊፐር ጎልኪፐር ነው እውነት በእግሩ ብዙ እንዲጫወት ይው ስዊፐር ጎልኪፐሮች ሁለት አይነት መሰረታዊ ሚና አላቸው አይደል አንደኛው የስታንዳርድ ግብ ጠባቂዎች የሌሎቹ አይነት ግብ ጠባቂዎችን ስራ መስራት ነው ሾት ስቶፒንግ የጎል ሙከራን የማዳን ይምናል ሁለተኛው ደግሞ በእግር መጫወት ነው በሳጥን ውስጥ በእግር መጫወት ነው ከሳጥን ውጪ ከተከላካዩ ከበስተጀርባ ያለውን ክፍት ቦታ በሚያሰፋ ጊዜ እንደ መጨረሻ ተከላካይ እንደ ኦልድ ስኩል እንደ ድሮዎቹ ስዊፐሮች ሆኖ በእግር መጫወት ነውና በዚህ ሐላፊነት ላይ ታዲያ ግብ ጠባቂው ፓሲንግ ሬንጁ ወሳኝነት አለው በአጭር ርቀት ላይ ከወንድሜነህና ከፈቱዲን ጋር ስለተጫወትክ ብቻ በእግር መጫወት ይችላል አይባልም ፕላንትና በተደጋጋሚ ያየ ነው በጣም ሃይ ፖዚሽን ላይ እንዴት ነው ወደፊት ጠጋ ብለው ወደ በሜዳው ግራና ቀኝ ክንፍ ለቆሙት ሁለቱ ፉልባኮች በተለይ በአህመድ ለአህመድ ረሺድ የሚሰጣቸው ኳሶች ሁሉ የተበላሹ ነበር አህመድ ገፋ ብሎ ስለሚቆም ይወለ በግብ ጠባቂውና በአህመድ መሐከል ያለው ርቀት በጣም ሰፊ ነው እና ይሄ በመካከለኛ ፓስ ላይ ያለውን የቴክኒክ ብቃት ድክመት ነው ያሳየው ረጅም ኳስ ቢሆንስ ኖሮ በኢትዮጵያ እግር ኳስ እንደውም ይሄ ረጅምም ሳይባል አይቀርም በእነ ኦፕታም ይጠቀሙት ሁሌም እንደምለው ከ25 ሜትር በላይ ነው ሎንግ ፓስ የሚባለው ከ10 እስከ 25 ሜትር ደግሞ ሚዲየም ፓስ መካከለኛ ርቀት ያለው ፓስ ይባላል ከ10 ሜትር በታች ደግሞ አጭር ኳስ ነው ይባላል ከግብ ጠባቂው መቆሚያ ቦታ እስከ አህመድ ረሺድ እስከሚቆምበት የጥላፎቅ ዳር ላይ ያለው ክንፍ ድረስ ወደ መሃል ሜዳው መስመር ጠጋ ብሎ በነገር ላይ የካሳይ ይሄ አቋቋም እኔ ይመቸኛል እንደው በጣም ይመቸኛል በቢልድ አፑ አስራትንና አህመድን ጠጋ አድርጎ አቁሞ ሁለቱን ፉልባኮች ስፕሊት አድርገው እንዲቆሙ ያረግና አማኑኤልን ደግሞ ወደ ኋላ ጠጋ ብሎ እንዲቆም ያረጋል ይሄ ደብሊው ቅርጽ ይሰራል እና ይሄ በመሰረታዊ ስተት የለውም ስተቱ መሰለ ተጋጣሚዎች ይሄን ሲያቁ ፕሬስ ሊያረጉ ሲመጡ በአንድ ፒቮት ብቻ መቅረቱ ኳስ ለማቀበል ነፃ ሆኖ የሚቀበል ተጫዋች ሲጠፋ ያን ጊዜ ና አንተ ፍቅረ ኢየሱስ ና ታፈሰ ሰለሞን ታፈሰ እንኳን ታታሪ አይመስለኝም ፍቅረ ኢየሱስ ግን ና እና ተቀበል ይያለ ካማኑኤል ጎን አማኑኤልና ፍቅረ ኢየሱስ ደግሞ ስፕሊት ያርጋ መሃል ሜዳ ላይ ግራና ቀኝ አስፍቶ ለተከላካዮቹ ለግብ ጠባቂው ለራሱ ሶስተኛ ኳስ የመቀበያ አማራጭ ሲፈጥር ይሄንን ብናይኖሮ የበለጠ ያምር ነበር ግን ይሄ ደብሊው አይነት አቋቋም በመጀመሪያው ቢልድ አፕ ላይ ችግር ውስጥ ይገባ ግብ ጠባቂው በጣም ይፈተናል ግብ ጠባቂው በእግሩ የመጫወት ብቃቱ ይፈተናል ዘላል አጭር ኳስ ማንንም ያቀብላል እዚች ግን የምትፈተነው መቼ ነው ዲያጎናል ኳሶች በተለይ እንደዚህ በመስመር ግጥግጥ ብለው ለመከላከል ለሚያስቡ ቡድኖች በጣም አስፈላጊዎች ናቸው ዲያጎናል አጭር ዲያጎናል ኖ ይቅርታ ዲያጎናል ረጅም ዲያጎናል መካከለኛ ፓስ ማለት ነው እዚህ ጋር አሁን በመካከለኛ እንኳን ብንወስደው የበረከትና የአህመድን ርቀት እዚህ ጋር ኮሃላ ኳሱ ሲጀመር በአንድ ፓስ ሲበላሽ ደጋፊውን ውይ ሲያስተኛው ነበር እና ደግሞ ተደጋገመ በየደቂቃው 45ኛው እስከ 55ኛው ደቂቃ ይሄ እንግዲህ በዛ 10 ደቂቃ ውስጥ ብዙ ችምችም ያሉ ስህተቶች ስለተፈጠሩ ነው እንጂ በጨዋታ ሂደት ላይ የሚባለውና የሚደረገው አንድ ነው ወይ እዚህ ጋር መስም ሊታይ የሚገባል ጉዳይ አንድ አይደል እና ስዊፐር ግብ ጠባቂዎች በጫና ውስጥም ሆነው
በግራቸው ኳስ እየተጫወቱ ተከላካዮች ጋር ኮሃላ ቢልድ አፑን ለመመስረት ጥረት የሚያደርጉ አይነት ናቸው። እንግዲህ ይሄ ከ1950ዎቹ ከዲዩላ ግሮሲክስ ከተባለው የሃንጋሪ ግብ ጠባቂ ጀምሮ ሲታየ ነበር። ሆኖ ግን አሁን በዚህ ዘመን ደግሞ በጣም እንደምታዩ ስንት አይነት ስዊፐር ጎልኪፐሮችን እናያለን፣ በጣም ብዙ። እና የቡና ሐሳብ ወረቀት ላይ ያለው በአግባቡ ሜዳ ላይ እየተተገበረ ነው ለማለት ይቸግራል። ዘላል ለተጫዋቾቹ በጣም እየከበደ ይመስላል። እና ይሄ ታዲያ በአንጻራዊ ውጤት የተደገፈ ቢሆን ግዴታ ለዋንጫ መፎካከር የለበትም። ግን አለ አይደል አንጻራዊ የሆነ ውጤት ቢኖር ግድ የለም። ቀስ ያለ እየተስተካከለ በሚቀጥለው ክረምት አዳዲስ ተጫዋቾችን መጥቶ የበለጠ ካሳይ ሊጉን ሲለምድ የበለጠ ሌሎች ተጫዋቾችን አይቶ የተጫዋች ከዚህ ክለብ ይምጣልኝ ሲል ራሱ ስካውት ሲያደርግ ራሱ በዝውውሩ ላይ ማስተር ሲሆን ያኔ የበለጠ ይሄ ቡድን ሊሰራ ይችላል ብለ ተስፋ ታደርጋለህ። ግን ውጤቱ አንጻራዊ ውጤቱ ግን መሬት ላይ የለም። አሳሳቢ ነው ይሄ ነገር፣ በጣም አሳሳቢ። እና ሲባል የነበረውን ነገር ሜዳ ላይ እንድናየው እና ኢትዮጵያ ቡናም የራሱ አይደንቲቲ ኖሮት ይሄ ሐሳብ ይሄ አይዲያ ወደ ፍልስፍናነት መቀየሩን አይተን በደንብ በየፖዚሽኑ ላይ የተተነተኑ አሰራሮች ካሉት እና እነዛን ፓተርኖች ማየት ምንችል ከሆነ እና ይሄም ከውጤት ጋር ከተደገፈ በእውነት ለኢትዮጵያ እግር ኳስ ትልቅ እርምጃ ወደፊት። አሁን ግን ለኢትዮጵያ እግር ኳስ ተውና ኢትዮጵያ ቡናን ራሱ ጭንቀት ውስጥ ከቷል። የፈተና ጊዜ ነው ለኢትዮጵያ ቡና። አርማቻችን፣ አገሮቻችን፣ ፍቅሩሃ ፍቅር ለተጠማ ወጋገን ባንክ የብልጽግናው አጋር ራይድ ትራንስፖርት ለፍላጎቶ 8294 አለሎ ቢልታ ሆቴልና ቢልታ ሲኒማ አዲስ እይታ ቢዝነስውን የሚያማክርሎት እንዲሁም ጆጋ የሳሙና ዲተርጀንትና ኮስሞቲክስ ምርቶች ማሰልጠኛ ተቋም የፍቅረኞች ቀን ምሽት በኩሪፍቱ ዋተር ፓርክ ዛሬ ይካሄዳል። እንዲሁም ኢትዮጵያ ኦሎምፒክ ብሔራዊ የዝግጅት ኮሚቴ የካቲት 8 በመስቀል አደባባይ ችቦ ማብራት ስነ ስርዓት ያካሄዳል። ሁሉንም አጋሮቻችን ከልብ እናመሰግናለን። መንሱር አብዱልቀኒ እኔም ዘላለም ሙላቱ አብሮናችሁ ነበር። እሁድ 2 ሰዓት እንገናኛለን። አሁን ፋሽን ነው በብስራት አየር ሰዓቱን ኤልሳ አሰፋ ትረከባለች። ቀሪውላችሁ ሰላም ይሁን። መልካም ቀን። ቻው።